አክሊሉ አበበ አመሰግናለሁ። ዮሴፍ ገብረ መድህን አጆሃ ቀሪባ ወቀሪባ ጁንታክን ቀብራ ቀሪባላ። ዳግም አመሰግናለሁ። ትግርኛ ጽቡቅ ዋ ትግርኛ ይዛረብ ትግርኛ ተዛረብ ትግርኛ ተናገር እያለኝ ነው። እናገራለሁ። ሐርማዝ ዝሆን አለኝ። ሐርማዝ ማለት ዝሆን? አዎ ዝሆን ኃይለኛ ነው። እኛም ኃይለኞች ነን፣ እናሸንፋለን። ስድብ መሰለው አሁን ዝሆን። ምን አይነቱ ሞኝ ነው በእናት። ከአሜሪካና ከኤዚያ ኢትዮጵያ ውስጥ የሚመጣው እኮ ዝሆን ለማየት ነው። አያውቅም እንዴ በእናታች? ዝሆን ብሎ ይሳደባል። ምን አይነቱ ጅል ነው። ኮርማው አለኝ እዚህ ጋር ደግሞ እንግዲህ እዚህ ላይ ቃል የሚገባላችሁ እዚህ ጋር የሚሳደቡ ሰዎች በህወሓት ጥላቻ መንፈስ ያደጉ ስድብ እንጂ ሀሳብ የማያውቁ አብሮ ይህን አመለካከት ነው ባይዘ ወይ አብረን ከጁንታው ጋር የምንቀብረው። ከ83 ወደዚህ የተፈጠረ ትውልድ ምክንያታዊ አይደለም። ጉረኛ ውሸታም ነው። ስፔሻል ጉራ በቃ ጉረኛ ትውልድ ነው የፈጠሩት እነዚህ። ህወሓት በቃ እንደማይሸነፍ እንደ አምላክ አይነት ከልት የሚሉት አምልኮ ነው የቀረጿቸው። ስለዚህ እነዚህ አብረው ይቀበራሉ። ይህ አመለካከት ያላቸው ሰዎች አብረው ይቀበራሉ፣ ይህን አስተሳሰብ። ከዛ በኋላ እኩልነት፣ አንድነት፣ ፍቅር፣ መተሳሰብ የሚባሉ በ30 በ27 ዓመታት ውስጥ የተነፈግናቸው የአባቶቻችን እሴቶች ይመጣሉ፣ ተመልሰው ይመጣሉ፣ ያብባሉ፣ ለትውልድም እናስተምራለን። ባይዘው የህወሓት ሀገር ብቻ አይደለም የሚገደለው፣ ትውልድ ነው የገደለው። ትውልድ አበላሽተዋል። እስፔሻሊ በትግራይ አካባቢ ያለው ትውልድ ተመርዘዋል። መጥፎ ትውልድ ነው የፈጠሩት። በቃ ሕማቅ ትውልድ የምፈጢረው ሓሳዊ ለኽባጥ አምልኮ ንውሕዳት ሰባት አምሊኩ መሰሉ ዘይሓትት እስኪ ብዙ ካብ ትፃረፍ መሰልካ ሓቲትካ ትፈልጥ ዶ? ኣበይኻ መሰልካ ሓቲትካ? ኣነ ንኣብነት መሰለ ሓቲት እየ። መጀመርያ ገና ግዴታ እናተዋፃኹ መሰለ ሓቲት እየ። ሞጉተ ዮም እየ። ፊት ንፊት ገጢሞ ዮም እየ። ዲሞክራሲ ለይለ ዲሞክራሲ ለ ይትበሉ ፍትሒ ዘየለ ፍትሒ ሎ ይትበሉ ኣይትሓስቡ ሓረስታይና ዘይበልዐ በልዕ ይትበሉ ንስኹም ስለ ዝፀገብኹም ህዝቢ ትግራይ ፀጊቡ ኣይትበሉ ኢላ መጊትና ዮም ኢና። እስቲ ብዝለለካ ስብኡኻ ካብ ትፃረፍ ሕማቕ ነገር ካብ ቃላትካ ትውልውን እስኪ መሰልካ ስታይ ገይርካ ስ ንትግራይ ስታይ ገይርካ ኣላ። በቃ ትግራይ ማለት ንዓኹም ኣብዚ ፌስቡክ እዚ ገጣጢምካ ናይ ሰሜን ኮርያ ኒኩለር ተተኳሳይ ኣምፅኢኻ በሎ ህጁም በሎ ኣየኻናይና እምበር ተጋዳላይ ቡቡቡቡቡቡቡ ወረ እዚ ድ በቃ ኣይኮነን። በቃ ሕሶት ካብቲ ናፍቲ ተላኽዑ ትቀባበሉ ሓሳዊ ትውልድ ሌባ ትውልድ ቀጣፊ ትውልድ ፈጢሮም ካብ ዝገርመኩም እዚ ናይ ወለድና ኣይኮነን። እዚ ኮነ ተባሂሉ ኣብቲ መንእሰይ ኣብቲ ሓዱሽ ትውልዲ ኣብ ርእሱ ክሰርፅ ተገይሩ ካብ ዝገርመኩም ዘሕዝነኩም። ገና ብዙሕ ቃልስ ኣለና ድሕሪ ውድቀት ሕወሓት ድሕሪ ሞት ሕወሓት ብዙሕ ነስተኻኸሎም ጉዳያት ኣለውና እዮም። መዓት መዓት ዝተኻኸሉ ጉዳያት ኣለው። መዓት ክስተኻኸሉ ዝግብኦም ትውልድ ለ ናይ ሓሰት ቅርሕንቲ ኢከለ ፀላኢኻ እዩ ኢከለ ከምዚ ገይሩ ይቀትል ነይሩ ኢከለ ከምዚ ይገብር ነይሩ እዚኦም ንሕና ክነስተኻኸሎም ኢና ክነስተኻኸሎም ኣለና። ምስ ኤርትራውያን ኣሕዋትና ዘባኣስኩምና ንስኹም እንዲኹም ህዝቢ ኤርትራን ህዝቢ ትግራይን ኮ ብሰላም ኢሉ ነበር ወሪድዎ ታሪኹ
ተማሊ በተስ አመተ ምረት ግዜ ዘይት መስመሲልኩም ቆርበት አይን ኃይት አመናን ኪዱ ጻይሩም ቀጥይቱም ዘባረርኩም አይን ጾም እንደውም አቱም ሐሰውቲ እዚ አነ መስክሪና እንሐና አመቀለና ለተኸለመ ዘንግ ገዛ ይተወረሰ እንዲው ናድድ አፎርቅ መጣሐና ይወሰድኩም እንዲኹም አይተኻፈልኩም እንዲኹም እዚ ግን ህዝብ ትግራይ አይገወሩን ሐዝውን ኤርትራያን ክትሕዝውርሎ ህዝብ ትግራይማ ሕደግዎም ዚኦም ኣሕዋትና እዮም قدم قدم عم ايرترانا حلنا دجرجي نسرح نيرنا شكينا ننبر نيرنا تسمع معنا ننبر نيرنا قدوفو سلازوال وزاحة تساق يوم يوم ابز حد حد ايرتراويان هزبي تقرأين حواحت فولايو بايزاخم هو ايرتراويان تبدلوخم يخم تيسع عامة امرت قلاتنا نفولتين وزاحة تسعونتي اندي مكرح اندي موت اندي سدات اقات يوم يوم ايزي زغور وقن من يوم جونتا مرحت حواحات سبيشال دك عدوا دك عدوا نسمعات نقا بوريد وندر تاوي نراي يبدلني ني ارترا يبدلني عقامن ارترا يبدلني راياني ارترا يبدلني سبيشال اندرتا لي ارترا حنا اي بدلنا وريدنا بدلتكم فلطو بدلتكم ان سبحات نغا نايوم اجاغري اتوب حزونا فيسبوك حلو لو لساتهم يوم قلص بقلص نوقع انت خوينا مغنياتو تسلي كلت يزبطات تتتص علي ورس برت تفقير سمع دمهم ينوح ابي ايتوبيا الناس الحوز مصبون زيو ام حراي اورمو نبالو عنيرم من اللي قطو يقرص نير لهم حاول تصريحهم هاي ملكتهم اينا يصبو تاريخي موزن تولد خنمر اكلز بحر خمزي اكافتي اكافتي اننا نحسو ان لا غاغبو اسرا شو عتن عامت اب سلطان صنيح ده حارخه ام حراي اورمي مس حبرخه قدل عاتيوم قليبا قلها ولما قلي هزي بتقرا هاد حنكم انتم قلبتي انتم حسوتي بفي اي تي بعير يخم صمتو قايخم مقله خيدكم هزون اندر جراوند يخم للهم كاوز غرمكم تمالي دكتور دبرصين سويتو بنايت نيشن سرحتنيا مسيلو كوصي ترخيو من اسي تقرا غير او حوي تطقولو اتا من اسي اتا هزبي ازي معزي زردك تردا اندو اتناي تشاينا ترقي حساسو ايتبل براسو حسد بروبوغاندا اي تعبد استوعن تاي غيروم اللي 30 عامت تاي نوراي محايشوم اللي ندقيت عينت سرع عدل فطيروم اللي ايل خاصك حتت تطوي خاصك جمت تاي غيروم الخا تاي غيروم اللي سكبل سقول خا بقى من 17 عامت تاريخ النبره بنا عبرى عدر في النامس حزي قوزاي قوزاي أمبسا قلعة تقرأي إمبرتا قادة لاي إمبرتا كذا جنة السنة نايوة على التاريخ يو حاليفو يو لو مخوم أي خنان لو متقرأي ساي خنان لدليا لو متقرأي جيزي قلبائي لازيشن يو هاقراتنا هاقرات ينزل تحاوة برا ديموكراسي تحاوة مرس أي كايب زلو بكا حانتنا أي تاريخ معرف نيرا تبو تخون حما تخون حاليف ألا أوردي حزيقن بكا بكو دونقول لكونر البراخي حرستا هليكوبتر ماريخو حشات خما غير هاي مره حرستا خما غير هليكوبتر يمارخ انا حسو التاريخ تمرنا احنا حسو تيكون حقنا تاريخنا كفز بامن خما غير هكون ريل تمارخ بتشعوان قلت حزب انسبايرد مغبار نمقلاص يدرفنا رحز كن خوم يلا تاون خوم ما بدنقول لا يتمارخ تانكي تاون ما بلاين دبدب لو غنا كعرفه اقول لها لي عينا وقعنا يبل تلتلو غيتاچو ردا اينا ورجقكم اينا وقعكم سكروينا تقرأي مولو حميساً وصلوا حان توديقكم دا عرفوا هنا يتودقون عرفوا هنا يتودقون الشمبان ايروبلي سلازي حزوون تهزبي اي تقدقوا اتحزبي اوزي فولت امكرا يتقتوا اتمان اسي علامان ازي بولو موت كموت يتقبروا موت علامان لو حاماق اصبقنا حساشو حتى عام التاريخ حدا ديكتاتر او سرعات نيرو نعوك نوى قريلو ساب بومبي فانجي ترقصوا نيرو ناوي على كاستو السنه علامه حزن من يزموت تقراي تحزن من يخطوت لله نسبحت نودي يا احمد ندبرت عندك امريكان اوروبا لللو نسيو مسفن نعبادي زمو نصقا يبرى نقدس النقا نجنرال تخلى برهان قبر عرقاي ازيو مسدقما ولو يلو مسحتتو قالو مقله يواقع لو تبنجا تشكي مو مسبكلك يواقع لو زيو كوشوري وللو ما يصم يحزوم عقب يقوي لو ابي አበለው አለው ነው የለው የለው ስለዚህ ኸምዚና ነህሰብ ሶኻ ቴሌቪዥንና ወጻኻ ፈካራይ ጉራይ ኸምዚን ገብሪና ደጀነ ተራህርና ሐረስታይ ሶኻ እዘን ካባን በጣል ተረፋ ምርትኻ አክብ ሐዝ ጥሜት መጥሎ ጥሜት የመጸከ
እተን ከማን በጣ ሰረፋ ምህርት አክብ አይመልከተ ካዝ ውግዚ ናይ አይሆነ እቲቭ በከላከለ ሓይልን ቶም ካልኦት ሓይልታት እውን ንዓኻ ደልዮም ይኮን ኣት ዘለዉ ንቶም ሰላም ዝኸልኮልና ንቶም ብፍቕሪ ክነይንገብር ዝገበርና ንቶም ትማሃል ዝኣሰርና ዘሰቃይና ንቶም ገበነኛታት ንምሓዝን በንህዝቢ ትግራይ ንምሓዝ ዝመፅእ ሓይሊ የለን። እንታይ ገይሩ ወሪድዎ ህዝቢ ትግራይ እንታይ ይፈልጥ? ሓረሳይ ትግራይ እንታይ ይፈልጥ? ሓሪሱ ይነብር እታ ዘለቶ ሽሮኡ እንጀራኡ ብሰላም ይበልዕ እምበታ ይፈልጥ ፖለቲካ ስሙም ተእትይዎ ስሙም ተናቑርዎ ስሙም ተባልዕዎ ሕዝለ ግን ምድንጋር ሕሶት ኣብ ኣፍ ጉድጓድ ኮይንካ እውን ኮይቅር ይበሃል። ኣብ ኣፍ ግድጓድ ኮይንካ ኮ ኦረዲ ስለዝትሞት ናብቲ ሰማይ እውን ላዕለ ጀጅመንት ነገሩ እዚኦም ኮሚኒስት እዮም፣ ሃይማኖት የብሎም፣ ኮሚኒስት ኣተሓሳስባ ሃይማኖት የብሎም፣ ናይ ቻይና ኮሚኒስት እዮም። በቃ ሕሶት ንሓስኻ ክንበር ኩሉ ግዜ ኣብቂዕኹም በቃ ይኣኽለኩም ሰበይ ተወድኡ ሓሶት ክልተ ክፍለ ጦር ደምሲስና ታንኪ ኣምዚ ገይርና ክልተ ክፍለ ጦር ንድሕል ደምሲስኩ ድማ ሕዋነ ተወፂሕ ራያ ኩሉ ለቂቕኩም ላበይ ላበይ ተወግዒ ቁሩቁር እውን ኮ ገና ዚብካ ይሕሰው እዩ። ትማሊ ቃል ኣቀባይ ተጋዳላይ ገብሩ ገብረ ጻድቅ ክልተ ክፍለ ጦር ምስ ኮማንዶ ደምሲስና ኢሉ እንድሕል ደምሲስካ ኮ ቦታ ክትቆፃፀር ኣለካ እንድሕል ሲዒርካ ኮ እንዴ ካብ ኣላማጣን ሕዋነ ኮ 78 ምናምን ኪሎ ሜትር እዩ ኣላማጣ መኾኒ ዓዲ ቀይሕ ሆጀራት ምሩ ዓዲ መስኖ ሕዋና ኣትዮም ኣለው ንመቐለ 42 ኪሎ ሜትር ቀሪቦም ኣሎ። ከመይ ጌርኩም ስዒርኩም ድሕ ስዒርካ ይፍግፈግ ድሕ ስዒርካ ትገልብ ኢኻ ላገለብካ ላሓደምካ ስዕር ለና በቃ ልተኸበሎ ክነእትዎም ኢና ቆረፃያ ንኽእል ኢና ተባሂል ቆረፃ ከመይ እዩ ንሕና ኳ ሚሊተሪ ሳይንስ ኮና ቆረፃ ዝግበርኮ ውዕድ ሓይሊ ዘለዎ እዩ ነንብብ ኢና ዝተወሰነ ሚሊተሪ ሓይልታትን ይብና ኢና በቃ ዝኡካ ጉራ ናይ ትማልያ ከምኡ ጌርና ደርጊ እውን ባይ ዘወይ ብናባዕሉ ክፍተት እዩ ዝተሰዓረ ኣብዚ ናይ ተጋዳላይ ጅግነት ትሕተ ቢላ ኣይኮነን። ደርጊው ግን ኣብቲ ሽዑ ዝነበረ ናይ ዓለም ሚዛን ኮሚኒስት ሓይልታት ስለ ዝወደቁ እዩ ኣሜሪካ ሓያል ስለ ዝኾነት እዩ ራሽያ ንኢትዮጵያ ኣይሕግዝን ስለ ዝበለት እዩ ዝወደቀ ካብኡ ድማ ብኣሻጥር ውሽጢ ውሽጢ ሕዚ ከምኡ ኣይኮነን። ኣሜሪካ እውን ው ፓምፒዮታ ኢልኩም ፅሒፍልኹም ስለዚ ከንቱ ይጥፍእዎ ህዝቢ ትግራይ ከንቱ ይትጥፍእዎ ኣይተጥፍእዎ ትመንእሰይ ደመ ኸልቢ ትግበርዎ ብስፔሻሊ ኣትማ ኣሜሪካ ንኣውሮፓን ኮይኑኹም ንትግራዋይ ናብ ሓዊ ክትቅቅሉ ንባዕልኹም ምፅናዕ ፅኑዕ ቦታ ኮይኑኹም ተስእ ትብሉ ክንፋረደኩም ኢና ኣይንላቀቀኩም ስፔሻሊ ኣብ ቲኤምኤች ዝሰርሑ ስታሊን ገብረ ስላሴ ኣሉላ ሰሎሞን ከምኡ እውን ኣብ ኣውሮፓ ኣብ እስራኤል ዘለኹም ተጋሩ ንመን እስቲ በዕልኹም ዝመት እስክንዑ ንዑ በዕልኹም እስቲ ተዋግኡ እስቲ እስክንዑ ኣሜሪካ ኣውሮፓ ኮይንካ ፒዛ እናበላዕካ ንትግራዊ ኣይተስእ ተልዓል ተዋግእ ማለት እዚ የሕትት እዩ የሕትት እዩ ወንጀል እዩ። ፅባሕ ንጎ ክንሓንቀኩም ኢና ባበይ ድኹም ትመፁ ብቦለይኩ ኢኹም ትመፁ መምፀኢትኩም ባበይ ድያ ንፅበየኩም ኢና ኣንፈልጠኩም ኢና መንመን ምዃንኩም ወይ ኣብ ዓድ መልክዕኩም ተርፍቶ ኮይንኩም ካሊእ ጉዳይ እንተዘይለ ግን ዓርስኹም ኣብ ፅኑዕ ቦታ ኮይንኩም ንዚ ህዝቢ ትግራይ እዚ ፕሊስ ፕሊስ ሰላም ናፊቕዎ ኣሎ ዲሞክራሲ ናፊቕዎ ኣሎ ሰናይ ምምሕዳር ናፊቕዎ ኣሎ ንውሕዳት መራሕቲ ሕወሓት ዕድመ ልክዕ ኣብ ስልጣን ክነብሩ ተባሂሉ ብሚልዮናት ዝግመት ህዝቢ ትግራይ ክጭነቕ ኣብ ውግእ ክዓቲ ኣይንፈቅድን። ጋይስ ኣድምፁ ትግራዋይ መንእሰይ ኣብዚ ኮይንኩም ፀረፍ ኣለኹም ሃተፍትፍ ማንም ይሰብዐኩም የለን። ትግራይ ብሓድሽ ትውልድ ክትምርሕ እያ። ትግራይ ሓድሽ ኣተሓሳስባ ይድልያ ዝኣረገ ተሓሳስባ ምስቶም ዝኣረጉ መራሕቲ ሓቢርና ክንቀብሮ ኢና ኣየድልየና ንሱ ኦልሬዲ ዴድ ሞይቱ እዩ። ና 66 ትውልዲ ተሓሳስባ ንዚ ዘመን ዝምጥን ኣይኮነን ኣይምጥንን በቃ ኣውጪዑ እዩ። ስለዚ ፕሊስ ፕሊስ መንእሰይ ትግራይ ኣስተውዕል ካብ ስምዒት ውፃእ ሓደ ሓደኹም ተገዲድኹም ከም እትኾን ተስፋ ይገብር። ኣብነት ቺንጋ ሎማ ዓንቲ ብድምፂ ወያነ ቴሌቭዥን ሪኦ የመንእሰይ ትግራይ ክተት ይብል ነይሩ። ቺንጋ ማለት ኣምባሳደር ሰብ ዓንደርታ እዩ። ኣምባሳደር ጅግና ውፉይ መንእሰይ ኣንበጣ ክመፅእ ከሎ ዘተሓባብር ማሕበረሰብ ህዝቢ ችግር ክወፅሖ ከሎ ዘተሓባብር መንእሰይ ውፉይ መንእሰይ እዩ። እዚ መንእሰይ ግን ተገዲድ ኢሎም ዓንቲ ቴሌቭዥን ሽርጥ ገይሩ ኩሽክ ድዩ ትበሃል ናይ ተጋደልቲ ሽርጥ ገይሩ ኣይዘኹምና ኢና ይብል ነይሩ። ትግራይ እሱ ኣይኮነትን ችንጋ ተገዲድካ ከም ትኾንካ ተስፋ ይገብር ተገዲድካ ወርና ብርግፀኝነት ሕዚ ጠበንጃ ሓስትብለኹም ደቅኹም ኣበለዉ ቤተ ዝማድኹም ኣበለዉ ናትኹም ኣበለዉ
ደቀም ሁሉም አውሮፓይም አንስተም ሁሉም አውሮፓይም ዘቆሬ እኮ ሳይዝ ፕሮሰስ ይጅምር ለውለም በዩናይትድ ኔሽን ጌሮም ዩናይትድ ኔሽን ሰራተኛ ተታምችለው ከምጽውም ይጸርለው አይትቀልዱ ብንጹህ ድኻ ትግለው አይደም አይንቀልድ አይንቀልድ ምምጽናኹም ሒዝኹም አው ጽኑዕ ቦታኹም ኮይንኹም ንትግራዋይ ናብ ዘይደልዮ ደምነት ዕላማን ዘይብሉ መስዋዕቲ ኣይተእትውዎ ኣየድልየና ንሕና ድሕሪ ሕዚ ሕወሓት ዝበሃል ኣተሓሳስባ ሕወሓት ዝበሃል ፓርቲ ክቕበር እዩ እቶም በረኻ ዝነበሩ ታሪኻት ክንዕቆ ኢና እቶም ፅቡቓት ታሪኻት ኣብ ኢትዮጵያ እናሃለየ ዝሰርሖም ሓደሓደ ፅቡቕ ጎነታት እውን ንርእሳቶም ክንዕቆ ኢና ስፔሻሊ ግንቲ ዝሓመቐ እቲ ናይ ፅልኢት ፖለቲኩኡ እቲ ኣነ እየ ዝፈልጠልካ ዝብል ኣተሓሳስባ ድሕሪ ሕዚ ኣብ ትግራይ ኣይሰርሕን ኣብ ኢትዮጵያ እውን ኣይሰርሕን ድሕሪ ሕዚ ትግራዋይ ዓርሱ ብዝመረፆ ይክመሓደር መዓዚና መሪፅና ንፈልጥናና ንሕወሓት ህዝቢ ትግራይ ሕወሓት መሪፅካ ሓሙሽተ ግዜ ሽዱሽተ ግዜ ምርጫ ተገይሩ 100% ኮይ ሕወሓት ዘሸንፍ ንዝድ ተቃሊሱ ንዝድ ደም ተኸፊሉ ወረዳ መመሓደርቲ መዓዚዮም ተቐይሮም ዕድመ ልክዕ እኳ ኣብ ሓንቲ ወረዳ 30 ዓመት እዩ ዘመሓደር እንተ ሓሚቑ እውን ካብ ሓንቲ ወረዳ ናብ ሓንቲ ወረዳ እዮም ዝቀይርዎ እዚ ኢልካ ስክሕተ እንታይ ገይሮም ለይ ስክበል ቅድሚ ብቴሌቭዥን ወፂኢካ ኣነ ትግራዋ እየ ጅግና እየ ከምዚ እየ ካብ ምበሃል ነገር የለን ጅግንነት ማለት መጀመርያ መሰልካ ዓርስኻ ምኽባር እዩ መሰሉ ዘይኽብር ህዝቢ ጅግና ክኾን ኣይኽእል ብጭራሽ ትግረዋይ ብታሪኹዎ ጅግና ኣብ 30 ዓመት ግን ፈራሕ ክኾን ተገይሩ እዩ ኣብ 30 ዓመት ኾነ ተባሂሉ ንዕኦም ሰጋዲ ክኾን ተገይሩ እዩ ሓደ ግዜ ካርገልመኩም ኣቦይ ናይ ጠብያ መመሓደር ነይሩስ ኣኼባ ውፁ ኣኼባ ውፁ ተባሂሉ ኩሉ ኩሎም ግን ጠበንጃ ኣለዎ ምልሽ ንምንታይ ኣሁን ባጠበኛ ኣኼባ ኩሉ ግዜ ዘይትሰርሑ ኣኼባስ ኣይንደሊ እንደይ ትብሉውን ኢለ ዋ 50 ቅርሺ ተቐፅዐና እንዲ ውድብ ጠበንጃ ሒዙ 50 ቅርሺ ብነፃ ዝቕፃዕ ንዓይ ጅግና ክኾን ኣይኽእል ኣብ ጠበንጃ ተሸኪሙ መሬቱ ብዋጋ እንቋቆሖ እናወሰድዎ ሱቕ ዝብል መረበቱ ዝፈልስ ህዝቢ ጅግና ይኮነ ንዓይ ኣነፍታ መረበተ ይሞት ኣብኣይ እሰር ስለዚ ጅግና ጅግና እዮም ዝብሉካ ፈሊጦም ኣብ ቴሌቭዥን እዮም ጅግና ዝብልካ እምበ ብውሽጦም ዋይ ዝፈራሕ ፃሓፃሓ ህዝቢ 30 ዓመት ኮ ፃሓፂሕናዮ ኢና ሓደ ሓሙሽተ ኣሲርና ብኺናዮ ኢና መሬቱ መንጢልናዮ ኢና ስራሕ ዕድል ብቤተሰብ ገይርናዮ ኢና ከማ እዮም ዝብልካ ንዓይ ጅግና ህዝቢ ጅግና ማሕበረሰብ ዝበሃል ንመሰሉ ንክብርታቱ ዝቃለስ እዩ ኣብ 30 ዓመት ትግራዋይ ዝተቃሊሱ 60,000 ቀይሕትን ፀለምትን ዝኸፈለ 120,000 ዝሰውአ ህዝቢ ኣብ መቐለ ሰላማዊ ሰልፊ ከይወፅእ ተኸልኪሉ እሞ ዝድ ትጅግድነት ሰልፊ እኮ ትግራዋይ ንፍቀደሉ ንሕወሓት ንምድጋፍ ጥራ እዩ ሕወሓት ንምድጋፍ ጥራ እዩ ዝፍቀደልካ ትግራዋይ ትፈልጥ ኢኻ ሕወሓት ምቃወም ኣይፍቀድን ኣብ ዓንቀፅ 30 ሕገ መንግስቲ ሃገርና ግን ሰላማዊ ሰልፊ ፍቑድ ከም ዝኾነ እዩ ዝገልፅ እሞዚ እኳ ዘይሓታትኻስ ጅግና እየ ከመ ጌርካ ጅግና ትኾን ኣነ ሕዚ ጅግና እየ ልባዕለ ኣን ካብቱም ንለካብጥ ኣቱም ካብ ከውድኹም ተሓድሮ ኣነ ጅግና እየ ው ኣምሄሮ ጅግና እያ ነልባዕለይ ከመይ መሰለይ ሓቲተ እየ ኣይ ዲሞክራሲ የለ ኢለ እየ ምስ ዓብዶም ገብረስላሴ ኮይነ ምስ ኣብርሃ ደስታ ኮይነ ኣይ ህዝቢ ትግራይ በዲልኹም ሞ ኢኹም ኢለ ድምፀ የስሚዐ እየ ስለዚ እዚ ጅግነት ህዝቢ ትጎድእ ኣለኹም ኢለ እየ ንዓኹም ግን ጅግነት ዝበሃል ናይቶም ኣበረኻ ዝሞቱ ምስኪናት ፎቶ ፕሮፋይል ገይርካ በቃ ኣያኸናይና ደብረጥ ንስኪ ደብረጥ እንታይ ገይራ ትግራይ መፂኡ መግለፂ ካብ ዘይመሃቢ ናይ ሓሶት መፅባዕ ካብ ምግባሪ ንትግራይ እንታይ ገይርላ ኩሉ ትወዲኡ ካብ ከኩሕ ነዳጅ ኣለ የበለና እንዲዩ እቲ ነዳጅ ይወፅ ይርኢና እዮም ካብ ከኩሕ ነዳጅ ካብ እምንሲ ነዳጅ ይወፅ ኢሉ ቀሊድልና ሞሎ እቲ ነዳጅ ኣሎ ወፅ ይርኢና ወፂ ዶ ትግራዋይ ወፂ ኢልካ ሓሊፍ ልካ ዶ እዚ ኢልካ ኮይ ትሓትና ኣብዚ ሱቕካ ተፍተፍተፍተፍ ኣንታ ባንዳ ግዛዕ ባንዳ ገለትብሉ ባንዳ ማለት እንታይ ማለት እዩ ባንዳ ማለት እኮ ሸዋጣ ዓዱ ማለት እዩ ባንዳ ማለት እኮ በደል እናተበደለ ሱቁ ዝብል ፈራሕ ማለት እዩ መሬት እናተወረረ መሬት ሓረስታይ ፀጥ ዝብል ኢንዓይ ባንዳ መሬት እንደርታ ትውረር መን ኢኻ ስቲ ድምፂ ዝኾንካ ድምፂ ሓረስታይ እንደርታ ዝኾንካ መን ኢኻ ስቲ መሬት ራያ ለሚዕ መሬት ራያ ካድሬታት ሕወሓት ከም ቅርጫ ስጋ ክከፋፈልዎ ከለው ምስ ሓረስታይ ጠጠው ዝበልካ መን ኢኻ በየናይ ስብና ኢኻ ንዓይ ባንዳ ትብል ናንደርታ ናብ ወጀራት በለስ ብኮችንል ሓሳኻ ክጠፍእ ከሎ ንምንታይ ኣጥፊኢኹ ሞ ካሓሳ ይወሃቦ ኢልካ ዝሓተትካ ኣለካ ዶ ኣንታ ለኹባጥ ንዓይ ኸመ ጌርካ ባንዳ ትብለኒ ባንዳ ምንድዩ ባንዳ ንስኹም ኢኹም
ባንዳ አብዱ ጾያና አብ ትግራይ ቴሌቪዥን ሆይንኹም ንኸውድኹም እተጣዑ መጣቀዕት ጋዜጠኛ ታጥኹም ባንዳ ታት ሓንቲ መዓልቲ ንመረትሑ ንመርሕትኹም ንምብቃስ እኳ ዝትፈርሑ ማቸ ደበሳይ አንተ ሓሳዊ አንተ ልኽባት ንስኻ ኢኸ ባንዳ ባንዳ ራያ ኣይትረግፃን ኣይንለቀካን ናራያ ጫካ ክትጭፍጨፍ ብችቡድ ሓንቲ መዓልቲ እኳ ይትዛረብኻን ርጉኦይ ስጋይ ትበሊዕኻ ንደብረፅን ሒዝኻ ጥምቀት ትመፅማጨው ናግራ ፀርሒ ባህር ዛፍ ትጭፍጨፍ ሓንቲ መዓልቲ ድምፂ ኣይኮንኻን በለስ ራያ ብኮችን ልሓሳኻ ንትጠፍዕ ሓንቲ መዓልቲ ድምፂ ኣይኮንኻን ተገልቢጦም ግን ንዓና ባንዳ ትብሉና ሓሰውቲ ባንዳ ማ ንስኹም ኢኹም ሸወጥታ ዓዲ ማ ንስኹም ኢኹም ምስቶም ውሕዳት ኮይንኹም ንኣብዝሓ ትግራዋይ ትረግፁ ጨቆንቲ ሕዚ ኸ ጥቕምኹም ስለ ዝቐርየትኩም ጥቕምኹም ስለ ዝትቐሪ ኣብዚኣ ተፍተፍተፍተፍተፍተፍ ቀርኑ ዝተወቕዐ ላሕሚ ኮይንኩም ቀርና ዝተወቕዐት ላሕሚ ይብሉ ራእዩ ቀርና ንሕላሕሚ ተወቕዐ ከምዚኣ ኹም ዘለኹም ሕዚ ቀርንኹም ተወቕዑ ካሓርቲ ሓሰውቲ ንስኹም ኢኹም ሓቂ ሓቂ ነገር እውነት እውነት ነው እየነገርኳቸው ያለሁ ባንዳ ማን ነው ባንዳ እናንተ ናችሁ ከጥቂቶቹ ናቸው የትግራይ ህዝብን የጨቆናችሁ የረገጣችሁ እናንተ ናችሁ ባንዳዎች ባንዳ እኔ አይገልጸኝም እኔ ጀግና ነኝ የትግራይ ህዝብ ድምፅ ከመጀመሪያ ከ13 ዓመት በፊት ጀምሬ ያሰማሁ ነኝ በየትኛው ስብዕና በየትኛው ህሊና ነው ለእኔ ባንዳ የምትለኝ ባንዳ የሚባለው የሰማዕታት አደራ በልቶ ለጥቂቶች ድምፅ በመሆን ህዝብን የሚጨቁን ህገ መንግስቱን የሚጥስ ጥላቻን የሚያስተምር የትግራይ ህዝብ ድቀት መከራ ያስገባ ነው ባንዳ የሚባለው እንጂ እኔ ባንዳ አይደለሁም እኔ ጀግና ነኝ አንድ ቀን የህወሓት አባል ሆኜ አላውቅም አንድ ቀን የህወሓት ካድሬ ሆኜ አላውቅም እኔ ሮማናት አደባባይ ወጥቼ የህዝብ ድምፅ ይሰማ ያልኩ ነኝ ስለዚህ በየትኛው ይሰማ አንተ እኔን የምትሰድበኝ አንተ ግን ከህወሓት ተመሳጥረህ ሁለት ቦታ ስለያዝክ ሁለት ቤት ስለሰራህ ሶስት ሚስት ስለያዝክ ስምንት ልጆች ውጭ ስለላክ ጀግና የተገላቢጦሽ እኮ እኔ ግን ጥላቻ ይቅር ኢትዮጵያውነት ይምጣ ከብሔር ብሔረሰቦች በፍቅር ንኑር ሀገራችን ኢትዮጵያ በደም የተገነባች ሀገር ነች ማንም አያፈርሳትም ስላልኩኝ ባንዳ ወዴት ወዴት ነው ማን ነው ባንዳ ባንዳ ትርጉም ሳታቅ ዝም ብለህ ባንዳ ሀገር ሻጭ ትላለህ መብት መጠየቅ ባንዳነት ነው ለአብዛ ህዝብ ድምፅ መሆን ባንዳነት ነው በ27 ዓመት ባንዳ የባንዳ ልጆች የነበራችሁ እናንተ ናችሁ ለእኔ ባንዳ ማለት ከህወሓትን የሚደግፍ ነው የህወሓት ሻንጣ የሚቸከም ነው ለእኔ ባንዳዎች የሚባሉት ድምፅ ወያነና ትግራይ ቴሌቪዥን ተሰክስገው የሉ ሌቦች ጋዜጠኞች ናቸው ለህሊናቸው የማይኖሩ ናቸው የትግራይ ህዝብ ሮሮ ድምፅ የማያሰሙ ናቸው ባንዳዎች ለእኔ እንዴት ተደርጉ አሁን ግን ትቀበራላችሁ ከነ አስተሳሰባችሁ የባንዳነት አስተሳሰብ እናንተ ነው ያመጣችሁት ካሁን በኋላ ከናንተ ጋር አብሮ ይቀበራል ኢትዮጵያ ሰላም ትሆናለች የትግራይ ህዝብ ሰላም ያገኛል እኛ አንጣላም እመኑኝ እናንተ ነው የምትጣጣሉ የትግራይ ህዝብ ከአማራ ህዝብ ከምንም ጋር ጥላቻ አይኖረውም ኑሮት ማያቅ ጥላቻችሁ ማ ትናንት እኮ ታየ ሚሳኤል ወደ ከተማ ወደ ባህር ዳር መወርወር ማለት ምን ማለት ነው ጥላቻ ቢኖራቸው ከናንተ በላይ ሚሳኤል አለ ከአዲስ አበባ ዶጎ አመዳ ያደርግም መቀሌ ግን አላማው እንደዛ አይደለም እናንተን ለማነቅ ነው እናንተን ለማያዝ እንጂ የትግራይ ህዝብ ለማያዝ አይደለም ትግራይ ህዝብ ያቃል ምስኪን ህዝብ በእምነት የተነከረ የዋ ሳይበላ በላ የተባለ ሳይጠግብ ጠገበ የተባለ ሳይድጋደገ የተባለ እናንተ ኮናችሁ በውሸት ሪፖርት ያስ ትግራይ ያለፈላት ያላችሁ ጫማ የለውም የትግራይ ህዝብ በሰፍትነት ነው የሚኖረው ድህነት ስር ውስጥ ነው የሚኖረው የሚበላ የሚቀመስ የለውም እናንተ ነው በውሸት ሪፖርት ያቀረባችሁ እንደበላን እንደጠገብን መቀሌ ፓሪስ እንደሆነች የትግራይ ወጣት የዜግነት እንደሚከፈለው ትግራይ ውስጥ ፋብሪካ በፋብሪካ እንደሆነች ሁሉ ጣጣ ያመጣችሁ እናንተ ናችሁ አሁን ያስተሳሰብ ከእናንተ ጋር አውሮ ይቀበራል ጥፍ እንለዋለን በቃ ይሞታል ስለዚህ ወደ ዛሬ ዋናው አጀንዳ ይልግባ ስሜታውኝ ነው እንግዲህ መከላከያ ኃይላችን አሁንም ድል እየተጎናጸፈ ነው ያለው በራያ በኩል የገባ ሙሉ ራያ ነፃ አውጥቶ ወደ መቀሌ እየተንደራደረ ነው መቀሌ ለመግባት 42 ኪሎ ሜትር ብቻ ነው የቀረው ህዋና የምትባል ትንሽዬ ከተማ ማለትም
ከመሆኒ አድአይህ አድመሱነ ከዛ ህዋና የምትባል ከተማለች እዛ ተቆጣጥሯል። አሁንም ይቀጥራል ከህዋና አድጉደም ከአድጉደም መረሚቲ ከዛው ከአመቀለ ማለት ሁለትና ሶስት ከተሞች ብቻ ነው የቀሩት። በዛኛው ሳይድ ደግሞ አክሱም ተቆጣጥሯል። በዛ በበረሃ ላይ የገባው ደግሞ አጉላ አድርጎ ውቁረ ተቆጣጥሯል። ስለዚህ ጌም ኦቨር እንደተባለ ጌም ኦቨር ሊሆን ነው። ጌም ኦቨር በቃ ጌም ኦቨር ነው። ዝም ብለው ቲቪ ላይ ወጥተው እንዴ ተቆጣጠረ እንዴ ክፍለ ጦር አጠፋን ታንክ ማረከን ምናምን ይጉራ ነው። ታንክ የማረከ ክፍለ ጦር የደመሰሰ አይሸሽም። ሁለት ክፍለ ጦር ከመጣ ታዲያ ለምሸሽ ያሁሉ ራያ በሙሉ አሁን ማን ነው እንዴ ተቆጣጠረው? ስለዚህ ጁንታው በመቃብር አፋፍ ላይ ነው ያለው። በመቃብር አፋፍ ላይ ነው ያለው። እንግዲህ አንድ ታሪክ ልንገራችሁ። የጁንታ አንድ ባህሪ ምንድነው? ከታገለግልና ከነሱ የዘር ሐረግ ውጪ ከሆንክ መጀመሪያ ያስወግዱሃል፣ ይገድሉሃል ተስፋ ሲቆርጡ። እንግዲህ የተባለው እንዳለ ከሆነ ጌታቸው ረዳ ቃል አቀባይነት ተነጥቆ በታማኝ የስብሃት የቅርብ ዘመድ ታጋዳላይ ታጋይ ገብሩ ገብረ ጻድቅ የሚባል ትናንት በቲቪ ላይ ሲናገር አይተነዋል። እየተወራ እንዳለ ያለው ምን መሆኑን እውነት ይሁን ውሸት ባይረጋገጥም ግን የሆነ ጭምጭምጣው ታሉ ወሬዎች አሉ። ያው ጌቾ እንደተበላ አይነት ያው እንደነገርኳቸው ነው። ህወሓቶች ከነሱ ዘር ሐረግ ውጭ ኮን ጌቾ ራያ ነው፣ የራያ ተወላጅ ነው። ጌቾም እኔ እውነቴን ነው የምነግራችሁ ከነሱ ጋር አላወዳድረውም። እውነት ለመናገር ጌታቸው ለሆዱ አድረው ምላሱ ያወራል እንጂ ሰብአዊ ድርጊት ላይ ብዙም አልተሳተፈም። ስልጣን የተሰጠው በቅርብ ጊዜ ነው። እኔ ጌታቸው ብዙ ዚስማች ክሪሚናል ነው አልለውም። የፍርድ ሂደቱም እናየዋለን። ጌታቸው በእርግጠኝነት ሆድ አደር ነው። ለሆድ ብሎ ተጠጋቸው፣ ስልጣን ሰጡት። አማርኛ በደንብ ስለሚችል አማርኛ እንዲያብራራላቸው፣ እንግሊዝኛም ጎበዝ ነው፣ ጭንቅላት አለው፣ ባይዘው የተማረ ሰው ነው። ስለጠላ ነው ብቻ ደደብ መሀይም አንለው። ኤጁኬሽናል ባክግራውንድን በደንብ ስለማውቀው መቀሌ ዩኒቨርሲቲን በቅርብ ያውቀው ስለነበረ በዛ ጉዳይ ነው። እና ጌቾም ያው የሆድ ነገር ሆነበት፣ ተሸውዶ ገባ። ያው እየመከር ነው ነበር በየአቅማችን በሚዲያ ተው ይቅርብህ፣ ስፔሻሊ ከወደቀ በኋላ ከይቅርታ ብለህ ግባና ምንም በሰላማዊ መንገድ መኖር ትችላለህ። አንተ እንደነሱ ከበረሃ ጀምሮ በደም የተጨማለቅ ሰው አይደለህም። ብዙ የሰራህ ወንጀልም ባይኖርም የተወሰነ በሙስና አንዳንድ ነገሮች እንዲሁም በምላስ በስድብ ባይዘ ወይም በምላስ የተሳደበና የገደለ አንድ አይደለም። ቲቪ ላይ ወጥቶ የፈለገ የተሳደበና ተግባር ላይ እስር ቤት ላይ ሰዎችን ያሰቃየ ሃይላንድ ያንጠለጠለ የጅምላ ግድያ ያደረገ እኩል ወንጀል አይደለም። ይለያያል። የጌታቸውን በዛ ነው፣ ፕሮፓጋንዲስት ነው፣ በፕሮፓጋንዳ ነው የሚጠቀሙበት። ያው ይመረቅናል፣ ይጠጣል፣ ቲቪ ላይ ያወጡታል፣ መልስ ይሰጣቸዋል። ስለዚህ ያው እንደነገርኳችሁ እነሱ ይገለገሉብህና መጨረሻ ላይ ከእኔ በኋላ ሰርዶ አይብቀላለ አህያ እንደሚባል እውነቴ ነው የምነግራችሁ። እነሱ እንኮ ሲወድቁ አሁን በጣም የሚያሰጋኝ መቀሌ ውስጥ ያሉ የአረና አመራሮች በኢትዮጵያዊነታቸው የማይደራደሩ ትንታግ የሆኑ እነ አብርሃ ደስታ እነ አምዶም ገብረ ስላሴ እነ ጽጋው ቆባ እነ ሕድሮም የሚባሉና ምሁራን ኒውትራል የሆኑ ሰዎች ህወሓትን ሲሞግቱ የነበሩ ሰዎች በመሞቻቸው ሰዓት እንዳይገድሏቸው ይን እፈራለሁ። ምክንያቱም እነሱ ተያይዘው መጥፋት ነው። ከእነሱ በኋላ ህዝብ እንድታገለግ ስልጣን እንድትይዝ አይፈልጉም። ስለዚህ ጌቸም የገጠመው ይህ ጉዳይ ነ ሴኬትሮ ጌታቸውም ሴኬትሮም ታቆጥታላችሁ። የትግራይ ተወላጅ አይደለም፣ አማራ ነው። ያው ከደገፈበት አማራ ምናምን የሚባል ነገር የለም። ግን እሱም አፈቀላጤ ነበረ ድምፅ ወያነ ላይ ቀርቦ የሌለ ትንታኔ ሳ እነዚህ ሰዎች አማርኛ ስለሚችሉ ሌላው ብሔረሰብ ለማደናገር ነው ያቀረቧቸው እንጂ ከልብ ተቀብሏቸው አይደለም። ተቀብለው አያውቁም። ከእነሱ ዘር ውጭ ከአድዋ ከስብሃት ዳይናስቲ ውጭ ስልጣን አይሰጥም። ኖር ነው ስልጣን የሚሰጥ በሁለት ነገር ብቻ ነው። አንድ በጋብቻ። ከእነሱ ጋር ጋብቻ ካደረግ የእነሱ ታዛዥ ከሆንክ ስልጣን ይሰጥሃል። ሁለተኛ ደግሞ የእነሱን ታዛዥ የምትጠቅማቸው ከሆንክ አሁን ጌቾ ይጠቅማቸዋል። ፕሮፓጋንዳ ማለት ነው። ሳኒታይዘር ይሉታል፣ ጌቾ ሳኒታይዘር ይሉታል። በቃ መልስ ሰዓት ነው። ያው እዛ መቀለ ላይ ሆኖ አብይ ስለተሳደበ፣ ብልጽግናን ስለተሳደበ፣ ሌሎችን ስለ በቃ ጀግና ነው የሚሉት። እና ይህ ሰውዬ እንደተበላ አይነት የተበላ እቁቡ እንደሆነ አይነት ነው ያለው መረጃዎች። የሚገርማችሁ ነገር የማረኩትን ሰው እኮ አይምሩም። አንድ ታሪክ ልንገራችሁ። መቀሌ ማረሚያ ቤት እያለሁ አንድ ሰውዬ ነገርኝ። ኮሎኔል ሰረቀ ብርሃን የሚባል ነበር። ኮሎኔል ሰረቀ ብርሃን እንግዲህ ታዋጊ ነው፣ የደርግ በጣም ኃይለኛ ኮማንደር ነው፣ የሆነ ክፍለ ጦር አዛዥ ነው። እስራኤልና በየት እንደተማረ ነው የሚባለው። ከዛ በኋላ ማራኛ በተደረገ ጦርነት ማረኩት። በጦርነት መማረካለ ትማረካለ፣ አንድ ቀን ሌላ ቀን ደግሞ ትማረካለ። ተማረከ።
ኮንዲኔል ሰቀብራ ተረቀብራን ማረኩትና ይቅርታ ኢንተራፕትድ ሆነብኝ ነው። ከዛ በኋላ ኮንዲኔል ሰረቀብራን ማረኩትና ከማረኩት በኋላ አሰለጠናቸው ስፔሻሊ ኮማንዶ የመካናይዝድ ኃይል በደንብ አርጎ አሰለጠናቸው። የጦሩ ታደር ነው የተማረከ ነው። ከሰለጠነክ በኋላ እንዲያውም ላሰለጠነው ሰጠ በክብር ነው መሸኘት ያለባቸው እነዚህ ሰዎች። መጨረሻ ላይ እድሜ ልክ ፈረዱበትና ማረሚያ ቤት ተሰቃይቶ እንዲህ እያከከ ነው የሞተው። ቤት ዘግተውበት ጨለማ ቤት። እውነቴ ነው የምነግራችሁ፣ እንደዚህ ይደረጋል። እንደዚህ የሚያደርጉ ጨካኞች ነው። ይሄ እውነተኛ ታሪክ ነው። ስፔሻሊ የኮንዲኔል ሰረቀብራን ታሪክ የምታውቁ ሰዎች ልታግዙኝ ትችላላችሁ። ነወድሻን በል በደንብ ታውቃለህ። ይሄ ታሪክ በእርግጠኝነት ነው የምነግራችሁ። የማረከውን ወታደር እኮ ነውር ነው። በዓለም አቀፍ ሕግ አይከሰስም፣ አይታሰርም። ያው ጦርነት ነው፣ በቃ ትለቀዋለህ። ይህን ግን ካገለገላቸው በኋላ ጥሩ ስራ ከሰራላቸው በኋላ እንደዚህ አሰቃይተው ገደሉት። ብዙ እንደዚህ አይነት ታሪኮች ብዙዎች አሉ። ስለዚህ እነዚህ እንደ ኮንደም ነው ተጠቅመው የሚጥሉ፣ እንደ ኮንደም ነው። ደግሞ ቂመኞች ናቸው፣ አይረሱም። እንደ ኮንደም ተጠቅመው መጀመሪያ ጌቸው የአሁኑ አያርገውና የራያ አቀንቃኝ ነበር፣ ተቃዋሚያቸው ነበረ። መቀሌ ዩኒቨርሲቲ ራሱ ሲገባ ተሳድቦ ነው የሚወጣው ህወሓትን ኢህአዴግን እያለ። ኋላ ላይ ነው ኔትወርካቸው ውስጥ አስገቡት፣ ትሬኒንግ ተሰጠው፣ መርፌ ተወጋ፣ ገንዘብ ተሰጠው፣ እምቡርምቡር አለ፣ ስልጣን ከቀበሌ አንስተው በአንድ ጠቅላይ ሚኒስትር ብሎ ያስገቡት። እና አሁን ያሳዝናል። መቼም አያርገው ግን እየተባለ ያለው እየተወራ ያለው ወሬ ጥሩ አይደለም። እና እንደዚህ አይነት ባህሪ ነው ያላቸው እነዚህ። ሌላው የሚገርማችሁ ነገር ዛሬ አነጋጋሪ የነበረ ቴሌኮሙኒኬሽን ፈጥረናል እያሉ ነው ህወሓት። ያልፈጠሩት ነገር ሰው ፈጥረናል ብቻ ነው የቀራቸው። ባይ ዘ ወይ ሰው ፈጥረናል ነገሩ ብለዋል። የትግራይ ህዝብ ፈጥረነዋል እኮ ብለዋል። ከ1967 ዓመት በፊት የትግራይ ህዝብ ታሪክ አልነበረውም፣ ፈሪ ነበረ። ስለዚህ ዛሬም ቴሌኮሙኒኬሽን ፈጥረናል ይፍጠሩ እሺ። በየትኛው ቴክኖሎጂ በየትኛው ኢኮኖሚ ነው? በቃ ምን አለን ያላሉት ነገር እኮ የለም። እኔ ግን ቴሌኮሙኒኬሽን ምናምን ከመፍጠራችሁ በፊት ለትግራይ ህዝብ የምታስቡ ከሆነ ለአንበጣ የምታባረር አንዲት ሄሊኮፕተር እንዴት አጣችሁ? አንዲት መርጫ የምትሆን ሄሊኮፕተር እያየን አይደል? ህዝባችን በምህለላ እኮ ነው እናቶቻችን ያባረሩት። ስለዚህ ይሄ ዝም ብሎ ጉራ ነው፣ ወሬ ነው፣ ውሸት ነው፣ ማደናገር ነው። እንደዚህ ያደረግን፣ እንደዚህ ፈጠርን፣ እንደዚህ አለን እያሉ ካድሬውን ይዙታል። ባይዞ የህወሓት ካድሬ ህወሓት የሚሸነፍ አይመስለውም። ኢቭን አሜሪካን ያሸንፋል ብሎ ነው የሚያምነው። በቃ አሜሪካን እስራኤል እናሸንፋለን፣ ትግራይ እስራኤል ነች ብሎ ነው የሚያስበው። የሚገርመው አንድ ካድሬ እንደዛ ብሎ ጻፈ፣ እኛና እስራኤል እንመሳሰላለን። በምንድን ነው ትግራይና እስራኤል የሚመሳሰሉት? በየትኛው ሂሳብ እንዴ? መሬት ደብሮናል፣ ከአሁን በኋላ በማርስ ነው የምንኖረው የሚሉ ህዝቦች፣ ገና በመደብና በኩራዝ የምንኖር ህዝቦች እንዴት ነው የምንመሳሰለው? እውነት አናወራም እንዴ? ከየት መጥቶ ነው ከእስራኤል ጋር የምንመሳሰለው እንዴ? ትንሽ እኮ ከጅቡቲ እንመሳሰላለን አይሻልም? ከሶማሊያ እንመሳሰላለን ይሻላል። የትግራይ ህዝብ በቃ ከእስራኤል የትኛው ቴክኖሎጂ የትኛው ታንክ ነው የሰራ ነው? እኛ የትኛው ሚግ ነው የሰራ ነው? እስኪ እውነት እናውራ። የትኛው ተወንጫፍ ሚሳኤል ነው ለህንድና ለነ ቻይና ኒኩለር የሚሸጡ እስራኤላውያን? አዎ በመሬት እንመሳሰል እንችላለን፣ ግን እነሱ አሁን ያ የተራቆተ መሬት ገነት አድርገውታል። በኤት ፍሩት ከዓለም አንደኛ ናቸው። እንዲህ ጂዲፒያችን ስንት ነው? እንዲህ እነሱ እኮ በአመት 30,000-40,000 ዶላር ነው። ትግራይ እኮ ገና $500 አልገባም። ወዴት ነው እንመሳሰላል? በቃ እስራኤላውያን እናንሸን በድንጋይ የተዋጋ ነው ከእስራኤል ጋር የምትመሳሰለው? ሌባ ቀጣፊ፣ እንደዛ እያልክ ያታለልክ እስራኤልን እያልክ የድሃው የትግራይ ህዝብ ወደ ጦርነት ልታስገባ? አቤት! ስለዚህ የእነሱ ጉራ ተወልቶ አያልቅም። አሁንም መልእክት አለኝ ለትግራይ ተወላጆች፣ ስፔሻሊ ውጭ ላይ ያላችሁ፣ ከቻላችሁ መከላከያ አግዙ፣ ካልቻላችሁ ግን ይህ ምስኪን የትግራይ ወጣት ወደማያውቀው ጦርነት አታስገቡት። በቃ ይበቃናል፣ አታስገቡት። እጁን በሰላም እንዲሰጥ አድርጉ። ይህ ነው ትግራይ መውደድ ማለት። ለእኔ የትግራይ ህዝብ መወደው ከሆንኩኝ የትግራይ ህዝብ ከንቱ ሞት እንዳይሞት መቀስቀስ ነው ያለብን እንጂ ዝም ብዬ ላበቃለት ጉዳይ አይዞ አንተ ጅግና
ምናምን የተባለ አንተ ዛ ሆድህን ሞልተ ያደርክ በከንቶ 16 እና 17 አመታቸው 13 አመታቸው ህፃናት እዚ እንዲጠበሱ ማድረግ በጣም ወንጀል ነውና ከዚህ አካሄዳችሁ እንድትቆጠቡ በዚህ በኩል አንለቃችሁም እናንቃችኋለን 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 አታመጡ ስለዚህ ጊዜው ደርሷል በርግጠኝነት በተወሰነ 3 4 ቀን ቢፈጅ ነው ትግራይ ያቺ ምን ፈልጋት ትግራይ እንትሆናለች ትግራይ ከጥቂቶች ተላቃ በአብዛሃት ትራክራለች ይህ ትግራይ ህዝብ ራሱን በራሱን ይወስናል የነበረው ስርዓት አሃዳዊ ነው አሃዳዊ ነው የነበረው እነሱ ነው ዝም ብሎ ፌደራሊዝም ይላሉ እንጂ አሃዳዊ ነው የነበረው ስብሃት ካልመረጠ ትግራይ ውስጥ መኖርን ማስተዳደር ማትችልም በትግራይ በ2010 ዓመተ ምህረት 53 ወረዳዎች ነበሩ ከ53 ወረዳዎቹ አስተዳዳሪዎቹ 49 አስተዳዳሪዎች የአድዋ ሰዎች ናቸው አንድ حق ልንገራችሁ ከ53 ወረዳ 49 ወረዳ የአድዋ ሰዎች ናቸው አስተዳዳሪዎቹ ከትግራይ ብሔራዊ ክልላዊ መንግስት ካቢኔ 85% የአድዋ ሰዎች ናቸው ከህወሓት ማዕከላዊ ኮሚቴ 85% የአድዋ ሰዎች ናቸው ትግራይ ውስጥ የሚገኙ ማረሚያ ቤቶች 10 ማረሚያ ቤቶች ስራ አስኪያጆቹ ሁሉም የአድዋ ሰዎች ናቸው የትግራይ ዞን አስተዳዳሪዎች ሁሉም የአድዋ ሰዎች ናቸው የራያ የእንደርታ የአጋማ የምዕራብ የሁሉም አስተዳዳሪዎች የአድዋ ሰዎች ናቸው በትግራይ ውስጥ ያለ ኢኮኖሚ የያዙት 85% የአድዋ ሰዎች ናቸው መቀሌ ውስጥ የሚገኘው ህንጻ 75% የአድዋ ሰዎች ነው በትግራይና በእንደርታና በራያ 80% መሬት የተቀራመቱ ለሚመሪዎት ከእንደርታ ገበሬዎችና ከራያ ገበሬዎች የነጠቁ የአድዋ ሰዎች ናቸው በትምህርት ውስጥ ከፍተኛ ኃላፊነት ያላቸው 95% የአድዋ ሰዎች ናቸው ትምህርት ውስጥ እነዚህ ባለፈው 34 ድርጅቶች የታገዱ የዘገየ ቢሆንም እርምጃው አስደስቶናል የታገዱት እነዚህ ከዘበኛ ጀምረስ እስከ ጸሐፊ እስከ ስራ አስኪያጅ የአድዋ ሰዎች ናቸው ሌላው ተመልካች ነው ሌላው ተመልካች ነው እዛ ውስጥ ለመግባት እዛ ውስጥ ለመስራት የአድዋ ልጅ መሆን አለበት እንዴ እኔ እኮ አንዳንዴ አድዋ አድዋ ትበልትሉኛላችሁ ላለው እንጂ እንዴት አለልም እኔ አድ ጉደም የወረዳ አድ ጉደም የኛ እንጣለው አጅራት ዋና ከተማችን አድ ጉደም ትባላለች አንድ ነገር ልናገራችሁ ልጨርስ የኛ እኔ የተወለድኩባት ያደኩባት ወረዳችን አድ ጉደም ትባላለች ወረዳ ነች እንግዲህ አድዋ ደግሞ ወረዳ ነች ሁለቱም ወረዳ ናቸው ሁለቱም ህዝቦች በ17 ዓመት የትግል ሁሉም እኩል ነው የታገሉት እንዲያም አድዋ አለት ላይ ሆኖ ነው ፈንጂ ሲያስረግጡ የነበረ እንጂ የአድዋ ተኳሽ የለም ባይዘው የአድዋ ተኳሽን ያይቻላቅም የአድዋ ጀግና አይቻላቅም ባንዳ ካድ ካልሆነ በስተቀር ስለዚህ አድ ጉደምና አድዋ ላወዳድርላችሁ ነው ሁለቱም ወረዳዎች ናቸው ያዙኝ ሁለቱም ወረዳ ናቸው አድዋ ያሉ ፋብሪካዎች ዘረዝራለሁ አድ ጉደም ያለ ፋብሪካ ዘረዝራለሁ እኔ የተወለድኩባት ከተማ ድሮ ስማር የነበረች ወፍጮ ቤት ነው ያለች ግደና መድን ልታገዘኝ ትችላለች ወፍጮ የሚላው የምትባል ወፍጮ እስካሁን አለች ወፍጮ ነው ያልኳቸዋለሁ ወፍጮ አለች እስካሁን 2011 ዓመተ ምህረት 3 ሰዎች ሼር ሆነው የከፈቱት አንዲት ጂፕሰም ፋብሪካ አለች ጂፕሰም ፋብሪካ በሳምንት ትሰራለች ሳምንት ትዘጋለች ቆጣሪ የላትም አሁን ወደ አድዋ ወስዳች ወደ አድዋ የነስባት ሀገር የነመለስ ሀገር ደግሞ ልወሰዳችሁ አልመዳ ጨርቃጨር ቁጥር 1 በ2.6 ቢሊዮን ብር 35000 ሰራተኞች አልመዳ ጨርቃጨር ቁጥር 2 በ4 ቢሊዮን ያዙኝ ወርቅ ኢዛና ወርቅ ኢታይ ሳሙና ኢታይ ኮንጎ ብራይት ውሃ ፋብሪካዎችንም ነግራችሁ የህይወት መካናይዜሽን እርሻ ጥጥ ማዳመጫ ሰባ እምነበረድ ከትግራይ ትልቁ ግድብ ገራአ የሚባል ግድብ ያያችሁ ባለ 4 ኮከብ ሆቴሎች ውስጥ ለውስጥ ወደ 200 ምናምን ኪሎ ሜትር አስፋልት ሁለቱም ግን ወረዳ ናቸው እኛ ወረዳ ግን ለመጀመሪያ ጊዜ ኮብልስቶን የተጀመረው 2011 ነው አድዋ የምትተዳደረው በአድዋ ተወላጆች ነው አዱ ጉደም የኛ ወረዳ ግን የምትተዳደረው በአድዋዎች ነው ገብረዝጌር አባዲ መምር ተካ ተክላይ እነዚህ በሙሉ የአድዋ አስተዳዳሪዎች ነው እኛ ወረዳ የነበሩት እንዴት ዘረኛለው እንዴት ነው ይህን ማላወዳደረው ይስተዋወዳደር ምን ይሏል እነሱ ዘረኛ ትግራይና ተከፋፍላት ይላል
ትግራይ ይከፋፈል ያለው ግን ማነው? እነሱ ፍታው ያልሆነ እድገት አድርገው። ስለዚህ ሀቅ በመናገራችን ባንዳን እንባላለን እንዴ? እኩልን ልማ፣ ፍታዊ ልማት ይኖር፣ ሁላችን ታግለናል፣ በየአካባቢያችን ተራደር ማለት ባንዳነት ነው እንዴ? እንደዛ ባንዳ ከሆንኩኝ አው ባንዳ ነኝ። አያችሁ በአድ ጉደምና በአድዋ ያለው ልዩነት። ማጨው የራያ ዞን ዋና ከተማ ነች የነበረችው። ማጨው ፋብሪካ ሳይከፈት አድዋ ላይ ነው ለመጀመሪያ ጊዜ ፋብሪካ የተከፈተው ወረዳ። እውነት አለ። አልመዳ ጨርቃጨርቅ 87 ዓመተ ምህረት የተከፈተው። ራያ ያለው ራያ ጫካ የሚጨፈጭፍ ቹፑድ ግን 2008 ነው የተከፈተው። አያችሁ ልዩነቱ፣ አያችሁ። ከዛ እንደዚህ ብለህ ስጠይቅ ዘረኛ ከሆነ ለምን አድዋት ለእላለሁ እንጂ እንዴት አይደለም እንዴ? ወረዳ አድጉ ደሞ የኛ እኔ የምኖርበት አካባቢ ከሆነ የስራ እድል የለም። እድገቷ እንደ ካሮት ወደ ውስጥ ነው። አድዋ ግን ወደ ላይ ፓሪስ ሆናለች። እዛ ያለው ፎቅና አድጉ ደሞ ያለው ፎቅ እኩል ነው። ይህ በማወዳደሪያ ዘረኛ ትሉኛላችሁ። ዘረኞቹማ እናንተ ናችሁ። ዘረኛማ እነ ስብሐት ናቸው። የተወለዱበት አካባቢ የትግራይ ሀብት እኩል ፍትሐው ሳያደርጉ ወደዛ ኢንቨስት የሚያደርጉ ናቸው ዘረኞች። እኔ ዘረኛ አይደለሁም። ስለዚህ ይህ ነው። ከአሁን በኋላስ አሁን በኋላ ባላስ እናደርገዋለን። በእርግጠኝነት ነው የምነግራችሁ። አስፈላጊ ከሆነም አድዋ የተሰራው ፋብሪካ አምጥተን ወደ ሌላ ቦታ እንበትነዋለን። ይኸው ቃሌ ነው እነግራችሁ። ካልሆነ ግን እናንተ የለማችሁ እኛ ቁጭ አንልም። ወይም ደግሞ እኛ እስከምናድግ እዛ ያለው ኢንቨስትመንት እንገታዋለን። እኛ ወፍጮ ቤት፣ እናንተ ዱቄት ፋብሪካ፣ እኛ ወፍጮ ቤት፣ እናንተ ጨርቃጨርቅ ፋብሪካ። እንዴ ቀልደኞች! አላገጣችሁ፣ ተጫወታችሁብን፣ ሞኞች አላችሁ። የእኛ ላዛ አጠፋችሁት፣ የእኛ ቋንቋ አጠፋችሁት። ተገደን በእናንተ ትግርኛ እንድንማር ተደረገ። ይህ ሁሉ አልተደረገም እንዴ? አመልከቻ እኔ አስረኛ ክፍል ሁኜ ጻፍተ ብዬ በላዛ በአካባቢ የበንደርተኛ ላዛ ስጽፍ ፍርድ ቤቱ ምን እንዳለ ልንገር፣ ለአንድ ገበሬ ነው የጻፍኩላቸው። አስተካክለው ምንድነው ሕዝ የምትለው ሕጅ ያድርገው ባለኝ። ጉራ የሚለው በትግርኛ ቀኝ ምነው ሌፍት ማለት ነው። ይሄ ጉራ ማለት ግራ ማለት ነው። ጸጋም አይበለው እንደዛ እየተባል ነው የተማር ነው። ይህን ትርክት እኛ አሁን እናስተካክለዋለን በእርግጠኝነት። ስለዚህ ጁንታ አሁን እየመሸበት ነው። ኢዝ ኦልሬዲ ጌም ኦቨር። በጉድጓድ ላይ ሆነው እንደ ጣሪቅ አዚዝ ነው የሚፈክሩት። ደጋግመን አውርተነዋል። ስለዚህ አይዛችሁ፣ ኢትዮጵያ ታሸንፋለች፣ እኛ እናሸንፋለን፣ የትግራይ ህዝብ ያሸንፋል። ክብር ለመከላከያችን። እነዚህ አውሬዎች ልካቸው ይገባሉ። ከእነሱ በላይ ደግሞ ካድሬዎቹ ከአሁን እኮ በእርግጠኝነት ሲሸነፉ ያሽቀብጣል። አሁንም ማስክ ለብሰው እንደገና ይላሉ። ኦፖርቹኒስት ናቸው። ባይ አላማ የለው ሰው ኦፖርቹኒስት ነው። አላማ ስለሌላቸው ነገ ጠዋት አሁን ህወሀት ሲሸነፍ ይህን መንግስት የተመሰገነ ይሁን ራሳቸው ህወሀት እንደዚህ ያደርግ አንላቀቅም፣ እናቃቸዋለን። እኔ መዝግቤ ይዣለሁ፣ ለሚመለከተው አካል አቀርባለሁ። አንላቀቅም። ኦፖርቹኒስት አሁን ቦታ የላችሁ። የእናንተ ፀሐይ እየጠለቀች ነው። የእኛ ፀሐይ፣ የጭቁኖች ፀሐይ፣ የአብርሃ ደስታ ፀሐይ፣ የአሁንም ገብረስላሴ ፀሐይ እየወጣች ነው። የአሁንም ገብረስላሴ ፀሐይ እየወጣች ነው። የአብርሃ ደስታ ፀሐይ እየወጣች ነው። የእናንተ ፀሐይ እየጠለቀች ነው። የእኛ ፀሐያችን አሁን እየወጣልን። እኛ ግን እንደናንተ በዝባጆች አንሆንም። እንደናንተ ሌቦች አንሆንም። እንደናንተ አማራ ጠላት ነው አንልም። እንደናንተ የውሸት ታሪክ አናስተምር። እኛ ኢትዮጵያን እንወዳለን። የትግራይ ህዝብ ኢትዮጵያን ይወዳል። የትግራይ ህዝብ ኢትዮጵያን የመሰረተ ህዝብ ነው። ኢትዮጵያዊነታችን ማንም ከዚህ ፎቅ ሊወስደው አይችልም። ኢትዮጵያ ከአሸዋ የተሰራች ቤት አይደለችም፣ አትፈርስም። እናንተን ትፈርሳላችሁ እንጂ። ባንዲራችንም አረንጓዴ ቢጫ ቀይ ነው። ሄዱና ገጠር ላይ ትግራይ ውስጥ ያሉ ቤተ ክርስቲያኖች ማየት ትችላላችሁ። ጉልላት ይባላል። ከላይ ያለው ሁሉም አረንጓዴ ቢጫ ቀይ ነው። ይህ ኮከብ የሚባል እናንተ ያመጣ፣ እኛ ኮከብ አናውቅም። ኮከብ የለውም የዮሐንስ ባንዲራ። ውሸታሞች፣ ከየት ያመጣችሁት ነው? እናንተ ናችሁ ራሳችሁ የፈጠራችሁት። እኛ ባንዲራችን አንድ፣ ሀገራችን አንድ ነች። ያጣነው አንድነት፣ የተነፈግነው መከባበር፣
ከናንተ ሞት በኋላ እናስቀጥለዋለን። የትግራይ ህዝብ እናንተ በተጨማለቃችሁት እናንተ በሸናችሁት ዋጋ አይከፍልም ከሆነ በኋላ ዋጋ ይከፈልን ነው እናንተ ባበላሻችሁት እናንተ በሰረቃችሁት ሳንበላ በላን ሳንጠግብ ጠገም ተባለ። አዎ እነቱ ነው ኢትዮጵያ ጥዋት ይዝለጥም እንደም ኢትዮጵያ ህዝብ ምስኪን ነው። እናንተ በፈጠራችሁት ቢሆን ሮማ እንጨፈጨፍ ነበር ጄኖሳይድ ይታወጅብን ነበር እናንተ ክፋት ቢሆን። ግን የተመሰገነ ኢትዮጵያ ህዝብ ፈሪሃ እግዚአብሔር ያለው ህዝብ ነው። በእምነት የጠነከረ ህዝብ ነው። ይሄው ሁላችን እዚህ ይኖርን ሁላችን በየትኛው ቦታ ይኖር አሁንም ተላላኪዎች ግን ትለቀማላችሁ ማንንም አይለቀቃችሁ። አሁን ተነክተዋል ጊዜው ድሮ እንደዛ አደረኩ ብለ እብድ መስለ ብትየን ምን ብትል ትታነቃለ። ድሮ ያ እብድ ሁኘ ሰላይ ሁኘ ሰርቷል ብሎ ሲይመስፍን በእብድ ቢላ ካሁን ዘመነ ቴክኖሎጂ ነው ይታወቃል። ስለዚህ አሁንም መልክቴ ላክልና ልጨርስ በህወሓት ገንዘብ ተታላችሁ በህወሓት ፕሮፖጋንዳ ሰክራችሁ በወንድም ኢትዮጵያውያን አደጋ ለማድረስ የሀገሪቱን ሰላም ለማደፍረስ የምትንቀሳቀሱ የትግራይ ተወላጆች ካላችሁ እጃንቹ አንሱ። ይህ በሃይማኖታችን በእምነታችን ያባቶቻችን ስም እናደለም። ስለዚህ ክፉ ስራ አትሱ ሰላምን ውደዱ። ችግር ካለ ደግሞ በዲሞክራሲያው መንገድ አሁንም ችግር ካለ የትግራይ ህዝብ ችግር ካለበት ሁላችን በዲሞክራሲያው መንገድ እንጠይቃለን። መጠየቅ መብት ነው። የትግራይ ህዝብ ጥቅም አሳልፈን አንሰጥም። የትግራይ ህዝብ ጥቅም ግን የሚረጋገጠው ሌላው በመጥላት ሌላው በመጉዳት አይደለም በመፋቀር ነው። እኛ አንጣላም ተጣልተን ማናቀን በታሪካችን። ስለዚህ በመጥፎ ስራ እንዳትሰማሩ አደራ። የህወሓት ጀምበር እየጠለቀች ነው። የጭቁኑ የትግራይ ህዝብ ጻሃይ ተወጣለች። ኢትዮጵያ ሰላም ታገኛለች። በኢትዮጵያ ውስጥ በህዝብ የተመረጠ መንግስት እንመሰርታለን። ዲሞክራሲ ያንብባል። ብሔርተኞች ይቀበራሉ። አመሰግናለሁ። ድል ለመከላከያችን። ሞት ለጁንታው። የትግራይ ህዝብ ትንሳኤ በጁንታው መቃብር ይረጋገጣል። የትግራይ ህዝብ ትንሳኤ በጁንታው መቃብር ይረጋገጣል። የትግራይ ህዝብ ትንሳኤ በጁንታው መቃብር ይረጋገጣል።